until the end of June you will still be able to access reports, export charts and tables and review insights የሚለው እስከ ሰኔ 30 ድረስ በፈረንጆቹ ማለት ነው እስከ ሰኔ 30 ድረስ ሙሉ አክቲቪቲ ያለ መስራት መጠቀም ትችላላችሁ ነገር ግን ኤክስፖርት ኤንድ ዳውንሎድ ኤቭሪ ዳታ ነው የሚለው እዛ ላይ ፔጃችሁ ላይ ያለውን ዳታ ግን እስከዛ ዳውንሎድ ያደረጋችሁ ሴቭ አድርጉ እስከ ጁን 30 ድረስ መጠቀም ትችላላችሁ ከጁን 30 በኋላ አይሰራም ዳውንሎድ ኤንድ ኤክስፖርት እንዴት እናደርጋለን ለሚለው ደግሞ ሰላም ጤና ይስጥልኝ ውድ የአብረን እንደግ ዩቲዩብ ቻናል ተከታታዮች እንኳን ደህና መጣችሁ ብያለሁ እንግዲህ ይህ የአብረን እንደግ ዩቲዩብ ቻናል የቴክኖሎጂ ወሬዎችንና የተለያዩ የኮምፒውተር ትምህርቶችን የሚሰጥ ቻናል ነው ለቻናሉ አዲስ የሆናችሁ ካላችሁ ላይክ እና ሰብስክራይብ እያደረጋችሁ ቤተሰብ ሁኑ ይሄን ካልኩኝ እንግዲህ የዛሬው ፌስቡክ የላከው አስደንጋጭ ዜና አለ እሱን የማደርሳችሁ ይሆናል ማለት ነው በተለይ ለፌስቡክ ፔጅ ተጠቃሚዎች ማለትም በፌስቡክ ቢዝነስ ለምትሰሩ ሰዎች ነው ማስጠንቀቂያ የተላከው እንዲሁም ቢዝነስ ባንሰራም ፌስቡክ ፔጅ ያለን የተለያዩ ዳታዎች ከፔጁ ላይ ካሉን እነሱን ሴቭ እንድናደርግ ነው በዋናነት ማስጠንቀቂያው የተላከው ማለት ነው ኢሜል ደርሶኛል እሱን ኢሜል አብረን የምናየው ሆና ማለት ነው እስከ ሰኔ 30 ድረስ ዳታችንን ሴቭ ማድረግ ሪትራይቭ ማድረግ መቻል አለብን ፌስቡክ ላይ ፔጅ ላይ ያስቀመጥናቸው ዳታዎች ሊጠፉ ይችላሉ ማለት ነው ስለዚህ አሁን ቀጥታ ወደ ተላከው ኢሜል ነው የሚወስዳችሁ አሁን ከደቂቃዎች በፊት ነው ኢሜል የተላከ እንግዲህ እንደምታዩት የፌስቡክ ቢዝነስ ነው የሚለው የላከው ማለት ነው ኢምፖርታንት ይላል ፌስቡክ አናሊቲክስ ኢዝ ጎይንግ አዋይ ሱን ነው የሚለው high ይላል ስለዚህ important changes are underway for one of our measurement products at Facebook in the coming months we will be retiring Facebook analytics after June 13 2021 Facebook analytics will no longer be available ይላል for the next 3 months we recommend you prepare by taking the following actions ነው የሚለው እንግዲህ እዚህ ጋር እንደሰማችሁት ፌስቡክ ከጁን 30 2021 በኋላ አይሰራም ፌስቡክ አናሊቲክስ ማለት ነው አይሰራም ብዙ ሰራተኞች ጡረታ ይወጣሉና ከሶፍትዌሩ ላይ ደግሞ ቼንጅ እናደርጋለን ሶፍትዌሩን አፕዴት እናደርጋለን ስለዚህ ከሚከተሉትን አክሽን በማድረግ የሚከተሉትን 3 ስቴፖች አሉ የተቀመጡ ማለት ነው እዚህ ላይ የተቀመጡትን በመተግበር ዳታችሁን ሴቭ እንድታደርጉ ሪትራይቭ እንድታደርጉ ኤክስፖርት እንድታደርጉ እያለ ነው ማስጠንቀቂያ እየሰጠ ያለው የመጀመሪያው ቪዚት ዩር ፌስቡክ አናሊቲክስ አካውንት ይላል ቪዚት አድርጉ አካውንታችሁንና explore the information and insights that are provided before the product is no longer available ነው የሚለው ፕሮዳክቱ ወይም ፌስቡክ መስራት እስከሚያቆም ራይት መስራት እስከሚያቆም ድረስ በፍጥነት ዳታችሁን ሴቭ አድርጉ ኤክስፖርት አድርጉ የት ሄዳችሁ ጎቱ ፌስቡክ አናሊቲክስ ላይ በመሄድ ፕሮዳክቱ ወይም ሶፍትዌሩ ስራ ከማቆሙ በፊት ፈጥናችሁ ሴቭ አድርጉ ነው ያለን ያለው አሁን ይሄን ክሊክ ብናደርግ ፌስቡክ ፔጃችን ነው የምናገኘው ማለት ነው እንግዲህ እዚህ ጋር እንደምታዩት ፌስቡክ አናሊቲክስ ላይ ገብተናል ማለት ነው ይሄ ፔጃችን ነው ፌስቡክ ፔጃችን ከዚህ በፊት ክሬት አድርጌ የነበረው ነው የኔ እና እዚህ ጋር የተለያዩ ሴቲንጎች አሉ እነዚህን እንግዲህ እየገባችሁ ቼክ አድርጉ ቢዝነስ የምትሰሩ ሰዎች ማለት ነው ይሄ ቢዝነስ ፔጅ አይደለም ላይክ ሳምፕል ፔጅ ብንለው ይሻላል እኔ ያልሰራውበትም ሁለተኛው ዳውንሎድ ዲቴልስ ፎር ፊውቸር ሪፈረንስ ነው የሚለው ዲቴላችሁን የዲስክሪፕሽን ምናምን ሳምቲንግ የፔጁን
ኤብሪ መረጃችሁን በሙሉ ዳውንሎድ አድርጓቸው ለወደፊት ሪፈረንስ እንዲሆናችሁ ነው ያለ ያለው until the end of June you will still be able to access reports export charts and tables and review insights የሚለው እስከ ሰኔ 30 ድረስ በፈረንጆቹ ማለት ነው እስከ ሰኔ 30 ድረስ ሙሉ አክቲቪቲ ያለ መስራት መጠቀም ትችላላችሁ ነገር ግን ኤክስፖርት ኤንድ ዳውንሎድ ኤቭሪ ዳታ ነው የሚለው እዛ ላይ ፔጃችሁ ላይ ያለውን ዳታ ግን እስከዛ ዳውንሎድ ያደረጋችሁ ሴቭ አድርጉ እስከ ጁን 30 ድረስ መጠቀም ትችላላችሁ ከጁን 30 በኋላ አይሰራም ዳውንሎድ ኤንድ ኤክስፖርት እንዴት እናደርጋለን ለሚለው ደግሞ ይሄን ሊንክ በመጫን ሙሉ መረጃ ማግኘት ትችላላችሁ ማለት ነው እዚህ ጋር እንደምታዩት በዋርኒንግ አስቀምጦታል export and download from charts in Facebook analytics ስለሚላለ እዚህ ጋር እንግዲህ ሁለት ስቴፖች አሉ እነዚህን ስቴፖች በመጠቀም ዳውንሎድ እና ኤክስፖርት ማድረግ እንችላለን ማለት ነው ሁሉንም ዳታችን እንግዲህ በዚህ ላይ እንዴት ኤክስፖርት እናደርጋለን ለሚለው በቀጣይ ቪዲዮ የምንመለስበት ይሆናል እኔም ገና ዛሬ ያየሁት ስለሆነ ማለት ነው ኢሜሉን ያው እንደነገርኳችሁ የቢዝነስ ፔጅ ነም እስካሁን አልነበረኝም visit our business help center ላ ሶስተኛው learn more about this change and alternative measurement tools ነው የሚለው ይሄ just help center ማግኘት እንደምንችል ነው ይሄን visit help center የሚለውን ገብታችሁ ማንኛውንም ጥያቄ እየጠየቃችሁ ማግኘት ትችላላችሁ ማለት ነው እዚህ ጋር help business help center ነው እዚህ ጋር ማንኛውንም ጥያቄ ግልጽ ያልሆነላችሁ ነገር እየጻፋችሁ ሰርች በማድረግ መጠየቅ ትችላላችሁ ማለት ነው እንግዲህ help center ይሄን ይመስላል ሌላኛው ከስር learn more ይላል እዚህ ጋርም learn more ማግኘት እንችላለን ማለት ነው የተለያዩ just እንደ help center ማለት ነው አንድ አይነት ነው help center ጋር learn more ብለን የተጫነው ማለት ነው እነዚህ ሊንኮች እንግዲህ እኔ ክሊክ ያደረኩ ቼክ ማድረግ ይችላልው እናንተ ይሄ ኢሜል ካልደረሳችሁ አጋጣሚ ኢሜላችሁ ከፌስቡክ ፔጃችሁ ጋር ካልተገናኘ ይሄ ኢሜል ላይ ደርሳችሁ ይችላል ይሄን ኢሜል ለማግኘት ከፈለጋችሁ ዲስክሪፕሽን ላይ ባስቀመጥኩት የኔ አድሬስ ላይ ሃይ ብትሉኝ ይሄን ኢሜል ፎርዋርድ ላደርግላችሁ ይችላል ማለት ነው ይሄን ክሊክ ያደረጋችሁ ለማግኘት ሌላው ኮሜንት ላይ አታስቀምጡ ኢሜል ስፓም ይሆናል just በቴሌግራም ወይም በፌስቡክ ሃይ ብትሉኝ ፎርዋርድ አድርግላችኋለሁ ወይም ኢሜላችሁን በዛ በኩል ታስቀምጡልኝ በዚህ እንገናኛለን ማለት ነው የዛሬው መረጃ ይሄን ይመስል ነበር ሌላ ጊዜ በሌላ መረጃ እንገናኛለን አብራችሁን ስለቆያችሁም ወደፊት አብራችሁን ስለምትቀጥሉም ከልብ አመሰግናችኋለሁ የእናንተው አብረን እንደግ ነበርኩኝ ለቻናሌ አዲስ ሆናችሁ ካላችሁ አሁንም ድጋሚ ሰብስክራይብ አድርጉ ይመቻችሁ ቻው